በዛሬው የሐማስና የእስራኤል ኃይሎች ጦርነት ውሎ ዓለምን ያነጋገረው ኔታንያሁ የፊላደልፊ መተላለፊያ ኮሪደርን ሙሉ በሙሉ ተቆጣጥረዋል። እንዲሁም የሰው ሰራሽ አስተውሎት አርቲፊሻል ኢንተለጀንስ AI አነጋጋሪ ምስሉና ጽሑፉ ሁሉም አይኖች ራፋ ላይ All Eyes on Rafah ከ46.6 ሚሊዮን ጊዜ በላይ በኢንስታግራም ገጾች ላይ መጋራቱ ናቸው። የእስራኤል ጦር የደቡባዊ ጫፏን ራፋ በተለይም የፊላደልፊ መተላለፊያ ኮሪደርን ሙሉ በሙሉ በቁጥጥር ስር አውሏል። የፊላደልፊ መተላለፊያ 14 ኪሎ ሜትሮች እርዝማኔ ያለው በጋዛ ሰርጥና በግብጽ መካከል ያለ ስትራቴጂካዊ እንዲሁም ከጦርነት ቀጠና ነጻ የሆነ ምናልባትም ካይሮና ቴል አቪቭ ወደ ትክክለኛው ፍጥጫ የሚሻገሩበት ሊሆን የሚችል ቁልፍ መስመር እንደሆነ ሲነገር ውሏል። በ1979 የእስራኤሉ ጠቅላይ ሚኒስትር ሜናሂም ቤገን፣ የግብጹ ፕሬዚዳንት አንዋር ሳዳት በአሜሪካው የወቅቱ ፕሬዚዳንት ጂሚ ካርተር አማካኝነት ካይሮና ቴል አቪቭ የካምፕ ዴቪድን ስምምነት ሲያደርጉ እስራኤል ጦሯን ከሲናይ ስታስወጣ የፊላደ ፊ ጉዳይም አብሮ መታየት እንደጀመረ ይነገራል። ታዲያ አዲሱ ድንበር ራፋን ከፍሎ የጋዛ ሰዎች በተለይም ራፋዎች ወደ ግብጽም ወደ ፍልስጤምም ሲከፈሉ የአንድ ቤተሰብ አባላትም እንዲሁ በግብጽም በጋዛ ምድርም ተከፍለው ቀርተዋል። ወደ ጋዛ ለማለፍ ደግሞ ራፋ ቁልፍ ቀጠና ነው። ታዲያ በወቅቱ በድንበር አካባቢ ያለው ስፍራ አካባቢ ሲ በሚል ስያሜው ከወታደር ነጻ የሆነ ቀጠናን ገቢራዊ በማድረግ በፊላደልፊ መተላለፊያ ግብጽ 750 ወታደሮችን ማስፈርም በተመሳሳይ ስምምነት ላይ ተደርሶ ነበር። እስራኤል በ2005 ከጋዛ ጠቅላ ስትወጣ አካባቢው ላይ የፍልስጤምን አስተዳደር እስከ 2007 እድሉን እንዲያገኝ ተደርጓል። በጋዛ በኩል ያለውን አካባቢ ሲቆጣጠርም ሰንብቷል። በፊላደልፊ ስምምነት መሰረት ግብጽ በራሷ በኩል ያለውን ስፍራ በመቆጣጠር ነገሮችን ታረጋጋለች የሚል ተስፋ ተጥሎ አካባቢው በዚህ ልክ ዛሬ ላይ ደርሷል። ነገር ግን በተለያዩ ምክንያቶች ግብጽና እስራኤል አብረው በመስራት በዚሁ አካባቢ ሐማስ የጦር መሳሪያ እንዳያገኝ በማድረግ ድንበሩን ግብጻውያን እስከ ዛሬ ዘግተው ቆይቷል። The military says that it's in full operational control of the border area with Egypt known as the Philadelphia Corridor. በርግጥ እስራኤል ጦሯን በዛ አካባቢ ላይ ዛሬ ማስፈሯ የካይሮንና የቴል አቪቭን ጉዳይ ሌላ መልክ ሊያሰጠው ይችላል። ታዲያ የፍልስጤም አስተዳደርና የግብጽ ጥምር የራፋ ድንበር መሻገሪያ አስተዳደር ለነገሮች መፍትሄ ያመጣል ተብሎ ቢጠበቅም ዛሬ ላይ ያለው የራፋና የፊላደልፊ ኮሪደር ጉዳይ አስጊ ደረጃ ላይ ደርሷል። ይህ ሁሉ ውጥረት ባለበት ሰዓት ነው የእስራኤል ጦር በጋዛና በግብጽ ድንበር ላይ የሚገኘውን ፊላደልፊ ኮሪደር ወይንም መተላለፊያ ይዞታል የሚለው ዜና ሰፊ ሽፋን ተሰጥቶታል። ትርጓሜው የዋዛ አይደለም። አንድም እስራኤል ከግብጽ ጋር ያላትን ግንኙነት ዳግም ልታሻክረው ትችላለች፣ አንድም አሜሪካ የራፋ ጥቃት ቀይ መስመሬ ነው የምትለው ሀሳብ ጫና ውስጥ ይገባባታል። ታዲያ ሐማስ ወደ ጋዛ የጦር መሳሪያ ለማስገባት ይጠቀምባቸዋል እስራኤል ያለቻቸውን 20 ዋሻዎች ማግኘቷ ተሰምቷል። የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ ይህን አረጋግጠዋል። እስራኤል አላማዋ ራፋን በመቆጣጠሩ ረገድ ነገሮችን ህጋዊ መሰረት ለማስያዝ አሊያም ምክንያታዊ ነኝ ለማለት ያደረገችው ነው ተብሏል። በራፋ የምታደርገውን ዘመቻ ተቀባይነት እንዲኖረው ለማድረግ አረንጓዴ ምልክት ይሆንላታል ለእስራኤል። ሪድ አድሚራል ዳንኤል ሃጋሪ የፊላደልፊ መተላለፊያ ለሐማስ የህይወቱ ጉዳይ ወይንም ኦክሲጅን ነው ብለውታል። ወደ ጋዛ ሰርጥ የጦር መሳሪያን ያስገባል የሚባለውም በዚህ አካባቢ ነበር። የእስራኤል ጦር በዋሻዎቹ ላይ የተለያዩ ምርመራዎችን እያደረገ ነው። ይህ ማለት ደግሞ ዋሻዎች ወደ ግብጽ ዘልቀው ስለመግባታቸው አሁን ላይ ምንም የምንለው ነገር የለም እንዲሉ አድርጓቸዋል። በግልጽ ኔታንያሁና አልሲሲ ወይ ይጣላሉ ወይም አዲስ የፖለቲካ ስምምነት በጋዛ ህዝብ ላይ ማድረጋቸው አይቀሬ ነው ተብሏል። ግብጽ የጦር መሳሪያ ዝውውር ለመቆጣጠር በሚል በዚህ አካባቢ ላይ አሰቃቂ ድርጊት ፈጽማ ዋሻውን ማውደሟም ይታወሳል። በዋናነት ኔታንያሁ ጦርነት የማራዘም ብቻ ሳይሆን ወደ መካከለኛው ምስራቅ የማስፋት እቅድ እንዳላቸውም ያሳያል ተብሏል። ግብጽ ታጋሽ ሆና እንጂ የቴል አቪቭና የካይሮ ወታደሮች ቀጥታ ጦርነት ውስጥ የመግባት አጋጣሚም ነበራቸው ተብሏል። እስራኤል በአየር በባህርና በምድር የጀመረችው ጦርነት ጋዛን ከበባ ውስጥ አስገብቶ ወደ መጨረሻዋ የራፋ ድንበር መግባት ከጀመረች 3 ሳምንታት አልፈዋል። ምንም እንኳን የፊላደልፊ ጉዳይ ዛሬ እስራኤልን ከግብጽ ጋር ጦር ያማዝዛታል ወይስ ያው መከረኛው ጋዛውያን በድንኳን ከተማ ውስጥ ሆኖ ስጋ ጋቱን ይጠባበቃል ጊዜ የሚፈታው ሆኖ ሳለ የዛሬው የጦርነቱ መነጋገሪያ ደግሞ ንጹሐን ሞቱ ከሚለው ተሻግሮ በአርቲፊሻል ኢንቴሊጀንስ AI ይፋ የተደረገው ምስልና ጽሑፉ ሁሉም አይኖች ራፋ ላይ ኦል አይስ ኦን ራፋ ነው። ከ46.6 ሚሊዮን ጊዜ በላይ በኢንስታግራም ማህበራዊ ገጽ ከመጋራቱን ባሻገር ቴክኖሎጂው ተጽዕኖ መፍጠሩንም ያሳያል ሲባል ውሏል። በ1979
በዓለም ዙሪያ ይህ መሆኑ በእስራኤል ላይ ጫና ላይፈጥር አይችልም። ትርጓሜው ለራፋ ትኩረት ይሰጥ የዓለም ቀልቧ ከራፋ አይውጣ ነው። ታዲያ ከመንግስታቱ ድርጅት ጋር የተለያዩ ዓለም አቀፍ ተቋማትና ሰብአዊ መብት ተሟጋቾች ድረስ መፍትሄ ያላመጡበትን የንጹሐን ሰቆቃ የኤአይ ምስል ወጣቶች በጦርነቱ ያላቸው ግንዛቤ ለየት ያለ እንደሆነ አመላክቷል ተብሏል። ታዲያ ሁሉም አይኖች ወደ ራፋ በሚል ጽሑፉ ኤአይ ያጋራው ምስል በስርዓት የተደረደሩ ድንኳኖችን አሳይቷል። ወጣቶች ለማህበራዊ ሚዲያ ትሬንድ ብቻ ሳይሆን ለሰብአዊነት ያላቸውን ፍላጎት ያሳዩበትም ሆኗል። 1.5 ሚሊዮን ህዝብ የሚገኝበትን አካባቢ በዚህ ቴክኖሎጂ አማካኝነት ሰቆቃውን ማሳየት ዋነኛ ዓላማ ሆኗል። የኤአይ ቴክኖሎጂን በመጠቀም ምስሉ በዓለም ላይ ተጋርቷል። ይህ ዜና እስከተጠናቀረበት ሰዓት ድረስ 46.6 ሚሊዮኖች በመላው ዓለም የኢንስታግራም ገጽ ስቶሪ ወይንም ጊዜያዊ ማህደራቸው ላይ አድርገውታል። ይህ ምስል በጋዛ ምድር ከተነሱ ምስሎች እንደዚህኛው ቀልብ ይዞ የዋለ የለም፣ እስካሁንም አልታየም ተብሏል። ተጽዕኖም የፈጠረ ነው። ተጠቃሚዎች በሴኮንድ በቀላሉ ለመጋራት እድሉ እንዲፈጠርላቸው መደረጉ ዓለምን ሊያጥለቀልቅ ችሏል። ቀደም ሲል ሲደረጉ የነበሩ ቅስቀሳዎችን ማለትም ጦርነቱ ይቁም የሚለውን ሀሳብ በቀላሉ ተደራሽ ለማድረግም ለበርካቶች በር ከፍቶላቸዋል። በእርግጥ አንዳንዶች በራሳቸው ፍላጎት ምስሉን ሲያደንቁ፣ ሌሎች ደግሞ እንዲያዝኑ አድርጓቸዋል። የኤአይ ምስሉ ፍልስጤማውያን ችግራችንን እዩልን ሲሉ ሰንብተው ዛሬ ላይ በትክክልም መልእክት ማስተላለፉ እስካሁን የተነበራቸው አይነት ጥያቄም በዓለማችን መሪዎች ላይ አስነስቷል።